ከዝባያ መስጋት ተዳምሮ የቀጠለው የጉጃም ክፍለ ከተማ ውጊያ ለአገዛዙ ኃይል አረንቋ እንደነበቀ ጥሏል። በቤት ውስጥ የመከመጥ አድማ የጀመረችው ባህር ዳር አዳሩንም የቦምብ ፍንዳታ ማስተናገዷ የተሰማ ሲሆን፣ አገዛዙ ደግሞ ባንኮችን ጨምሮ ተዘግተው ያገኛቸውን የንግድ ተቋማት ሁሉ ሲያሽግ መዋሉም ተነግሯል። በቀጠናው እየተካሄደ ያለው ውጊያ ተከትሎ አገዛዙ በመቶዎች የሚቆጠሩ የፋኖ ኃይሎችን ገደልኩ ሲል ይህንን ዜና የሰሙ የአማራ ፋኖ በጎጃም መሪዎች ደግሞ ህዝቡ ከአገዛዙ የሐሰት ፕሮፓጋንዳ ራሱን እንዲያረቅ ሲሉ አስጠንቅቀዋል። በባህር ዳር በክልሉ ፖሊስ ኮሚሽን ላይ ጥቃት መድረሱ ሲነገር፣ ከባህር ዳር ደብረ ማርቆስ ባሉ ከተሞች ላይ ጠንከር ያሉ ውጊያዎች መካሄዳቸውም ነው የተሰማውም። ጎጃም ሲያስነጥስ፣ ጎንደር ላይ አይዞ የሚለው የአማራ ፋኖ ባለፉት ሁለት ቀናት በፈጸማቸው ጀብዶች ከአስር በላይ ከተማዎችን በእጁ ማስገባቱን አስታውቋል። በዚህ ከፍተኛ አውደ ውጊያ ከአንዳ ቤት እስከ ሶሮቃ፣ ከበለሳ እስከ ደንቢያ ባሉ የጎንደር አካባቢዎች የአማራ ፋኖ ኃይሎች ሲገማሸሩበት መሰንበታቸው ነው የተነገረው። ይህ በእንዲህ እንዳለ አገዛዙ ከ1200 በላይ የሰለጠኑ ባለሙያዎችን ወደ አማራ ክልል ማሰማራቱ ተነግሯል። በሌላ በኩል ከሰሞኑን የማህበራዊ ሚዲያውን ያጥለቀለቀችው የህፃን ፌቢያን አስገድዶ መደፈርና ግድያ ፍትሐዊ ፍርድ እንዲሰጥበት እሰራለሁ ሲል የሴቶችና ማህበራዊ ጉዳይ ሚኒስትር አስታውቋል። የህፃን ፌቢያን ጉዳይ ከተሰማ በኋላ በአንድ ቀን ውስጥ ህዝብና መንግስትን የነቀነቀ ሀገራዊ አጀንዳ ለመሆን በቅቷል። በሌላ በኩል በሊቀመንበሩ የሚመራው ህወሓት በህወሓት ስም እንዳይንቀሳቀሱ ብሎ ትናንት ያገዳቸውን ጌታቸው ረዳ ዛሬ ተሰብስበዋል። ዛሬ እንደሚጠናቀቅ የሚጠበቀው የህወሓት ጉባኤ ለትግራይ ህዝብ ቀይ መስመር ላይ የመቃወሚያ ነው ተብሏል። በተለይም የህወሓት መሪዎች መፈንቅለ መንግስት ያካሂዳሉ በሚል በጌታቸው ረዳ በኩል መነገሩ የፌዴራል መንግስቱ ጣልቃ ገብነት አይቀሬ እንዲሆን አድርጎታል። ሆኖም የፌዴራሉ አገዛዝ ከመዳከሙ ባለፈ የታጠቀ ኃይላችንን ይዘን እንዋጋለን ያሉት የህወሓት መሪዎች ከሻቢያ ጋር የተጀመረውን ግንኙነት አጠናክረን የብልጽግናውን አገዛዝ እንፋለማለን ሲሉ በጌታቸው አሰፋ በኩል ማስጠንቀቃቸው ነው የተነገረው። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭ ተመልካቾቻችን፣ እነዚህንና ሌሎች አጫጭር ሰበር መረጃዎችን ይዘንላችሁ መጥተናል። ለቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ ሁሌ የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን አንድ በመጫን ቤተሰብ ይሁኑ። ይህ ቪዲዮ ለሁሉም ተደራሽ ይሆን ዘንድ ቪዲዮውን ላይክ በማድረግ ይጀምሩ። አሁን ወደ ያዝንላችሁ መረጃዎች አለፈን፣ አብራችሁን ቆዩም። አዲስ የውጊያ ስልት ይዞ የመጣው የአማራ ፋኖ በጎጃም በሁሉም የከተማው አካባቢዎች ከባድ ውጊያዎችን ከፍቷል። ከተጀመረ 5 ቀናት ያስቆጠረውን የትራንስፖርት እገዳ ተከትሎ ውጤታማ ሁኝበታለሁ ሲልም ፋኖ አስታውቋል። የትራንስፖርት እገዳውን ተከትሎ በአገዛዙ ኃይሎች ላይ የደፈጣ ጥቃት ከመድረሱ ባለፈም በበርካታ ከተሞች ላይ ውጊያዎች ተከፍተዋል። የክልሉን መዲና ባህር ዳርን ጨምሮ ከመራዊ፣ ዱርቤቴ፣ ዳንግላ እንዲሁም ከፍኖተ ሰላም ደንበጫ፣ ደብረ ማርቆስ ያሉ ዋና ዋና ከተሞች ጠንካራ የተኩስ ልውውጥ ማስተናገዳቸው ተነግሯል። በተመሳሳይ በገጠራማ አካባቢዎች የሚገኙና ከዚህ በፊትም ጠንካራ ውጊያዎች ያስተናገዱ የጮቄና ብራዳማ የተራራ ሰንሰለቶች ዙሪያ ያሉ አካባቢዎች ከሰሞኑን ከባድ አውደ ውጊያዎችን አስተናግደዋል። በተለይ ባለፉት 2 ቀናት ከፍተኛ ኃይሉን እያስገባ ያለው አገዛዙ በመንገዶች ላይ በሚደርስበት የደፈጣና ሽምቅ ውጊያ ከፍተኛ ኪሳራ አስተናግዷል። አዳሩን እንኳን ከባህር ዳር በቅርብ ርቀት ከምትገኘው መራዊ ከተማ ዙሪያ ጀምሮ በትልሊ፣ ደንበጫ፣ ደብረ ማርቆስ፣ ቢቸናና ደብረ ወርቅ ከተሞች ዙሪያ ከባድ አውደውጊያዎች ተከፍተው የአማራ ፋኖ ኃይሎች ድል ማድረጋቸው ተነግሯል። በጎጃም ቀጠና እየተካሄደ ባለው ውጊያም ከፍተኛ የአገዛዙ መሪዎች ላይ ጥቃት መድረሱ የተነገረ ሲሆን፣ በዚህ በቀል የተነሳው የአገዛዙ ኃይልም ደግሞ በሰላማዊ ሰዎች ላይ የከባድ መሳሪያ አሮድ ማዝነቡም ነው የተነገረው። አዳሩን አመራሮቹን ጭኖ ከሰከላ ወደ ትልሊ ካደረሰ በኋላ እየተመለሰ የነበረው ወታደራዊ ተሽከርካሪ ላይ በተፈጸመ ጥቃት ከፍተኛ ወታደራዊ መኮንኖችን ጨምሮ ከትልሊ ሲመለሱ የነበሩ ሌሎች አመራሮች ላይ ግድያ መፈጸሙ ተሰምቷል። ሆኖም ከዚህ ጥቃት የተረፉ የአገዛዙ ታጣቂዎች ወደ አካባቢው የተኮሱት ከባድ መሳሪያ የንጹሐንን ሕይወት እንዲቀጥፍ ምክንያት ሆኗል ተብሏል። ከዚህ በፊት ከኮሶበር ወደ ትልሊ ከተማ እየተመላለሱ የነበሩ አመራሮች ላይ በተፈጸመ ጥቃት ከ5 በላይ ባለስልጣናት መገደላቸው ይታወሳል። በተመሳሳይ ከደንበጫ በቅርብ ርቀት በምትገኘውና የጨረቃ ተብሎ በሚጠራው የገጠር ከተማ ላይ በተፈጸመ ጥቃትም በአገዛዙ ኃይሎች ላይ ከባድ ጉዳት መድረሱ ታውቋል። በአካባቢው የትራንስፖርት እገዳ መኖር ተከትሎ የመከላከያ ኃይሎችን ለማጥቃት ምቹ ሁኔታ ተፈጥሯል ያለው የአማራ ፋኖ በቀጠናው በተወሰደው ተደጋጋሚ ሰሞነኛ ጥቃት የአገዛዙን ኃይል ከአብዛኛዎቹ አካባቢዎች ለቆ እንዲወጣ አድርገናል ብሏል። ሆኖም በአገዛዙ በኩል የሚወጡ መረጃዎች እንደሚጠቁሙት የአማራ ፋኖ ያወጀው የትራንስፖርት እንቅስቃሴ እገዳ አልተሳካለትም ሲል አስታውቋል። የአማራ ፋኖ በጎጃም መሪዎች አገዛዙ የተኮሰውን ጥይት መቁጠር ካልሆነ በቀር ፋኖን ሊገድልበትና ሊያጠቃበት የሚችልበት አቅሙም ጉልበቱም የለውም ሲሉ ተናግረዋል። አገዛዙ የጦር ሜዳ ሽንፈቱን በሚዲያ ለማካካስ እየተሯሯጠ ነው የሚሉት የአማራ ፋኖ መሪዎች፣ ህዝቡም ከሚነዛው የሐሰት ፕሮፓጋንዳ ራሱን በመጠበቅ ቤት ውስጥ የመቀመጥ አድማውን እንዲቀጥልበት አሳስበዋል። አዳሩን በወጣ መግለጫ የጎጃም ቀጠና የትራንስፖርት እንቅስቃሴ አሁንም የሚቀጥል ሲሆን በጎንደርና በሌሎች የክልሉ አካባቢዎችም በቅርብ ቀናት እንደሚጀመር አስታውቋል። ይህንን የሰሙ የክልሉ ባለስልጣናት ውሎ አዳራቸው በባህር ዳር መኮድ ወታደራዊ ጣቢያ ላይ መሆኑ ቢነገርም ዛሬ ደግሞ ሌላ መፍትሄ ፍለጋ በሚል ወደ አዲስ አበባ አምርተዋል።
የአማራ ፋኖ በጎጃም ያወጣውን የተሽከርካሪ እቀባ በመቀበል በጎጃም ከጫፍ እስከ ጫፍ ጭር ብሎ አምስተኛ ቀኑን አስቆጥሯል። ህዝቡ የፋኖን መመሪያ ማክበሩ የተመለከተው ብአዴን ደጋግሞ መግለጫ ቢያወጣም አንድም የሚሰማው ጠፍቶ ህዝቡ የፋኖን መመሪያ ተግባራዊ አድርጎ በሚገርም ሁኔታ ትእዛዙን አክብሮ ሱቁንና መስሪያ ቤቱን ጭምር በሩን ቆልፎ በመቀመጥ የፋኖን ማስጠንቀቂያ ተግባራዊ በማድረግ መንገዶች ሁሉ ባዶ ሆኖ ቀጥሏል። ህዝቡ ከፋኖ ጋር መሆኑን አስመስክሯል። ይህ በእንዲህ እንዳለ በአብዛኛው የአማራ ክልል አካባቢዎች ውጊያው አገርሽቷል። በሌሎች አካባቢዎችም ተመሳሳይ ድል የተመዘገበ ሲሆን በወሎ ኩታበር፣ በጎጃም ደብረ ወርቅ፣ በሸዋ ደብረ ሲና እንዲሁም ትንቅንቁ ቀጥሏል። በሊቀመንበሩ የሚመራው ህወሓት በዋስም እንዳይንቀሳቀሱ ብሎ ትናንት ያግዳቸው እነ ጌታቸው ረዳ ዛሬ ተሰብስበዋል። በመቀሌ ከተማ በህዝባዊ ወያነ ሓርነት ትግራይ ህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ የሚመራ በወቅታዊ የህወሓት የፖለቲካ ሁኔታ ላይ ያተኮረ ውይይት እያካሄደ ይገኛል። በውይይት መድረኩ ላይ 14ኛው የህወሓት ጉባኤ ህጋዊ አይደለም ብለው የተቃወሙ የማዕከላዊ ኮሚቴ አባላት፣ የድርጅቱ የማዕከላዊ ቁጥጥር ኮሚሽን፣ የክልል፣ የዞን፣ የወረዳና ሌሎች አመራሮች በመሳተፍ ላይ እንደሚገኙ ተጠቁሟል። የህወሓት ምክትል ሊቀመንበር ጌታቸው ረዳ የውይይት መድረኩ ህወሓትን ለማዳንና ትግራይን ወደ ነባራዊ ሁኔታዋ ለመመለስ ወሳኝ ነው ማለታቸው ተሰምተዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በወቅታዊ ጉዳይ ላይ ትናንት ቅዳሜ ለመገናኛ ብዙሀን በሰጡት መግለጫቸው ጉባኤውን ያካሄዱት አካላት የትግራይ ጊዜያዊ አስተዳደርን ለመንጠቅ እንቅስቃሴዎች ሊያደርጉ ይችላሉ ብለን እንጠብቃለን ብለው የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲሉ ማሳሰባቸው አይዘነጋም። በአሰቃቂ ሁኔታ ተደፍራ የሞተችው ህፃን ፌቨን ጉዳይና በፍትህ ማጣት እየተንገላታች ያለችው የእናቷ ስቃይ ቁጣን ቀስቅሷል። በአማራ ክልል ባህር ዳር ከተማ የሰባት ዓመት ታዳጊ የሆነችው ህፃን ሄቨን በአሰቃቂ ሁኔታ ተደፍራ መገደሏን እናቷ ነርስ አበቄለሽ ለይሖዋ ሚዲያ ተናግራለች። የሄቨን እናት የቤት አከራይ ለስራ በወጣውበት ወቅት በአሰቃቂ ሁኔታ ደፍሯታል፣ እንዲሁም አንቆ ገድሏታል ትላለች። ይሁን እንጂ ይህ መደፈር በተለያዩ ማስረጃዎችና በሰው ምስክር ጭምር መረጋገጥ ቢችልም የአገዛዙ የፍትህ ስርዓት ለረጅም ጊዜ ፍትህ ሲቀማኝ ቆይቷል ስትል ሁኔታውን ታስረዳለች። በመተዋወቅና በጉልበት ፍትህ አጥቼ ብቆይም በብዙ መከራና እንግልት የልጅ ደፋሪና ገዳይ 25 ዓመት ተፈርዶበታል ትላለች። የፌቨን እናት ሲስተር አበቄለሽ የሰባት ዓመት ህፃን ልጇን በአሰቃቂ ሁኔታ ደፍሮ የገደላት ግለሰብ በ25 ዓመት ጽኑ እስራት መቀጣቱን ብትናገርም ፍርዱ ፍትሐዊ ያለመሆኑን እሷም ሆነች ሁኔታውን የሰሙ ሁሉ ይናገራሉ። ፍትህ ለማግኘት ያሳለፈችው መከራና በልጇ ላይ የተፈጸመው ግፍ ብዙዎችን አስቆጥቷል። ጉዳዩ ወደ ሚዲያ ከወጣ በኋላም በማህበራዊ ሚዲያ ለእናትና ልጅ ፍትህን የሚጠይቀው ማህበረሰብ በዝቷል። ዳሩ ግን ወንጀለኛው በህግ ከተቀጣ በኋላ ሲስተር አበቄለሽ በገዳዩ ቤተሰቦች ዛቻና ማስፈራሪያ ስለደረሰባት ስራዋን ለቃለች፣ መኖሪያ አድራሻዋን በተደጋጋሚ ቀይራለች። የግድያ ዛቻ እየደረሰባት እንደሆነም ትናገራለች። ከምትወደውና ህዝብን ከምታገለግልበት የረዳት ሐኪምነት ሙያዋም እንድትለቅና የጽዳት ስራ እንድትሰራ ተገዳለች። ይህ ሁሉ ሆኖ በትዕግስትና በጥንካሬ ብታልፍም መረጃ በማጥፋት ፍትህ ሊያጓድሉ ሲጥሩ የነበሩት የገዳዩ ቤተሰቦችና የአገዛዙ የጸጥታና የፍትህ አካላት ዛሬ ላይም ወንጀለኛውን ከእስር ለማስወጣት እየጣሩ መሆኑን ትናገራለች። የገዳዩ ወንድም የአገዛዙ ሰው መሆኑንም በንግግሯ ትጠቁማለች። ይግባኝ ማለት የሚገባኝ እኔ በሆንም ፍርድ የእግዚአብሔር ነው በሚል ፍትህ ከፈጣሪ በጠበቅም በሀዘን ላይ ያለችው እናትም የልጄን ሀዘን ግን መወጣት አልቻልኩም ትላለች። ብዙዎችን ካስቆጣው የወንጀል ድርጊት ባለፈ የፍትህ መጥፋት ስርዓቱ ያለበትን ሁኔታ የሚያሳይ ነውም ተብሏል።